ሰላም ይብዛላችሁ በጌታ የተወዳችሁ የእግዚአብሔር ቤተሰቦች። ዛሬ በጌታ በኢየሱስ ክርስቶስ ስም አንድ ነገር እናገራለሁ። መጽሐፍ በሉቃስ ወንጌል ምዕራፍ 5 ላይ ሲናገር በገንዘብ ባህር ዳር ላይ የዮና ልጅ ስምዖንና እንድርያስ የዘብዴዎስ ልጅ ደግሞ ያዕቆብና ዮሐንስ አብሮ ይላል አንድ ላይ ውሃ ዳር አሳ ሊያጠምዱ ሌሊቱን ሁሉ ስለፉ እንዳደሩ የእግዚአብሔር ቃል በመጽሐፍ ቅዱስ ላይ ይናገራል። በዛ ክፍል ላይ ጌታ ኢየሱስ ክርስቶስ ማልዶ በማግስቱ ወደ እነሱ ህይወት ሊመጣ ስል ነገር ሁሉ በጨለመበት፣ ነገር ሁሉ ባበቃበት፣ ነገር ባከተመበት፣ ነገር ባለቀበት መረባቸውን እያጠቡ ሌሊቱን ሁሉ ስለፉ አድሮ ምንም አሳ ወደ መረባቸው ሳይገባ ባዶ ነበር። የሚገርማችሁ ኢየሱስ ማልዶ መጣና ባህር ዳር ላይ ሁለት ታንኳ ተመለከተ ይላል። ወደ ዮና ልጅ ወደ ስምዖን መርከብ ገባ ይላል። በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር በልዩ በረከት ወደ ህይወታችሁ ይገባል። ይህን ብዬ ባረካለሁ። እግዚአብሔር ወደ ህይወታችሁ ሲገባ የትኛውም ከለመዳችሁበት ተፈጥሮ ከማይፈቅድበት ሰዓቱ በራሱ የምጠመድበት ሌሊት ነው። ነገር ግን የሚገርማችሁ ኢየሱስ የመጣው ማለዳ ላይ ባዶ የሆነ መረባቸው ላይ ቆሻሻ እያጠቡ አትጠቧል። ቃል ነው የሰጣቸው። እኔ ዛሬ ቃል ሰጣለሁ። እግዚአብሔር ህይወታችሁን በመለኮታዊ በረከት ወደ ማሉ ፈቀቅ ያደርጋል፣ ወደ ባርኮቱ ፈቀቅ ያደርጋል። ለዚህ ነው እስኪ ወደ ማል ጥቂት ፈቀቅ አድርጋለ። ቃሉንም መርከባቸው ላይ ቆሞ የህይወት ቃል እያስተምር ነበርና የሚበላ ነገር እንደሌለ ጠየቁ። ሌሊቱን ሁሉ ስለፋ አደረጉ፣ ዘረዘሩ። ኢየሱስ ግን ከዛው ከዘረዘሩበት ምንም ከሌለበት ተፈጥሮ ከማይፈቅድበት አንድ ነገር ነው ያለው። ወደ መሃል ሳትሰላቸዋል ፈቀቅ በሏል፣ ታንኳውን ወደ ማል አነሱት፣ ገፉት ይላል። እሱ የህይወትን ቃል ቆሞ በታንኳ ላይ እያስተማረ ዝም ብሎ እንዲሁ ለታብሶ ነው ወጥቶ አልሄደም። እግዚአብሔር ህይወታቸውን ሊቀይር ስለመጣ ወደ ህይወታቸው ሲገባ ወደ ጥልቁ ፈቀቅ አድርጓል። ዛሬ እግዚአብሔር ወደ በረከቱ ማል ያስገባቸዋል፣ ወደ ህልውናው ያስገባቸዋል። ሁለተኛ ወደዛ ልክ ከገፉት በኋላ ኢየሱስ አንድ ነገር አለ። ከታንኳ በስተቀኝ አለ። ከታንኳ በስተቀኝ ያለው ክርስቶስኛን ከዘላለም ጥፋትና ሞት ነፍሳችንን ሲብሽ በአብ ቀኝ ያስቀመጠው ቀኝ የእግዚአብሔር የኃይል ምልክት ነው። የኔም ቀኝ እጄ ነው ስል እግዚአብሔር ዝም ብሎ አይደለም፣ የእግዚአብሔር የኃይሉ ምልክት ነው፣ ወይም ለእግዚአብሔር የመሸነፍን ምልክት ነው የሚያሳየው። ስለዚህ ነው እነሱ ሲለፉ ካደሩበት ቦታ ኢየሱስ መጥቶ ከታንኳ በስተቀኝ ስል ወዲያውኑ በመታዘዝ ሳይሰላችሁ ደክመን ነበርኩ፣ ለፍተን ነበርኩ እንደ ሰው በህይወታቸው ላይ ሊናገሩት የሚችል ነገር አለ። ግን ያን ሁሉ ረስተው በመታዘዝ የፈጣሪን ቃል ይዘው ነው ወደ በስተቀኝ ስል መረባቸውን አንስተው ይጣሉ። የሚገርመው ግን እንደ ቃሌ ነው ያሉት እግዚአብሔር ዛሬ ላይ። ሁለተኛ እንደ እግዚአብሔር ድምፅ ህይወታቸውን ፈቀቅ የሚያደርገው የእግዚአብሔር ቃል መረቦቻቸውን ከጣላችሁበት ማለት ነው ባዶ ሳይሆን በሙላቱ ያወጣቸዋል፣ ከተትረፈረፈው በረከት ይሰጣቸዋል። ሶስተኛ ላይ ግን በህይወታቸው እግዚአብሔር ሁለተኛ በቃሉ ስትጥሉ ነገሮቻችሁ አድራሻ ለውጥ ይሆናል፣ ሲቀየር በበረከት ይታጀባል፣ በመለኮታዊ ኪዳን ይጎበኛል። ሶስተኛ እግዚአብሔር አምላክ ማለት ነው ጌታ እኮ ነው የሚያስብል ነገር በቤታችሁ ላይ ያደርጋል። ትላንት አታችኋል፣ ዛሬ ግን እግዚአብሔር ጌታ እኮ ነው። ትላንት እኮ ያልንጭ አቃል ዛሬ እንዴት ሆነ? ጌታ እኮ ነው። ይህን የሚያስብል ግን በረከት ዛሬ በራችሁን እያንኳኳ ያገኛል። በኢየሱስ ስም ተፈጸመ። ሻሎም